محمد نور الأول صلى الله على محمد نور الأول صلى الله على محمد ሰላም ተመልካቾች እንደምን አላችሁ እንኳን አደረሳችሁ የምንገኘው ታላቁ የረመዳን ወር ላይ ነው ይህ ወር በእስልምና አስተምሮ ታላቁ ወር ተብሎ ይጠራል በዚህ ወር እንግዲህ ቁርአን የወረደበት ሰዎች ጾመው ጸልየው ከፈጣሪያቸው ጋር የሚታረቁበት ታላቁ ወር ነው በዚህ ወር እንግዲህ የየካ ክፍለ ከተማ አስተዳደር የፍጡርና ማዕድ የማጋራት ፕሮግራም አዘጋጅቶ እኛም በዛ ፕሮግራም ላይ ተገኝተናል በዚህ ፕሮግራም ከእስልምና ሃይማኖት ውጪ ያሉ ተላላቅ የሃይማኖት አባቶች ተገኝተዋል የተለያዩ ዝግጅቶች አሉ የማመስገኛ የጸሎት የዱአ ፕሮግራሞች አሉ እነዛን በሙሉ እናስቃኛቸዋለን አብራችሁን እንድትቆዩ በአክብሮት ጋብዝኩኝ ክብራ ፈለቀ ነኝ ከካሜራ ባለሙያ መላኩ ጋር አብራችሁ ቆያለኝ መልካም ጊዜ የኔ ፕሮግራም ለማዘጋጀት ያሰብነው በተለየ ረመዳን ወር ያው የጾም ነው ጾም ሲጾም ደግሞ ብዙ ትሩፋቶች አሉ አንዱ ከረመዳን ትሩፋት ውስጥ አብሮ መብላት ተካፍሎ መብላት ነው ረመዳን ወር የሚባለው ደግሞ የራህመት ወር ነው ራህመት ማለት ካለ ከትንሹም ይያካፈልክ የምትበላበት ከጎረቤት ጋር ከዘመድ ጋር ካለው ደግሞ አንተ ትንሽ ካለ የታችኛው አካል ጋር እየተካፈልክ የምትበል ነው ይሄን ፕሮግራም ለማዘጋጀት አንዱ ያሰብ ነው እንደ ክፍለ ከተማችን ያሉትን ሙስሊም ወንድሞቻችን ትንሽ አቅመ ደካማ የሆኑትን አብረን ይሄን ፕሮግራም ተካፍለን አብረን ለማፍጠር ነው ማለት ነው የሃይማኖት እኩልነትን የሚያረጋግጥ ነው ሁለተኛው ደግሞ መቻቻልን አብሮነትን አንድነትን የሚሰብክ ነው የዛሬ ፕሮግራም የዛሬ መርሃ ግብራችን እጅግ በጣም ደስ የሚል ነው ሌሎችም ወንድሞቻችን ይሄን መርሃ ግብራ አይተው በተሻለ መልኩ ዝቅተኛ ኑሮ ላይ ያሉትን እንዲሁም ሙስሊም ክርስቲያን ሳንል አንድ ላይ ያሉንን ሴቶቻችን አበልጽገን መሄድ እንዳለብን የሚያሳይ ስለሆነ በዚሁ ተጠናክሮ መሄድ አለበት የሚል አስተሳሰብ አለኝ በታላቁ የረመዳን ወር እንግዲህ እድሜው ከደረሰ ህፃን ልጅ ጀምሮ ጤነኛ የሆነ ማለትም ያልታመመ መጾም የሚችል ሰው በሙሉ እንደሚጾም የእምነቱ አስተምሮ ይናገራልና ቀሙሉ የጾመ ሰው ደግሞ መጀመሪያ አከባቢ ካገኘ ውሃ ካላገኘም ቤት ያፈራውን ቴምርን ጨምሮ ማዕድ ይጋራልና ይሄን ፕሮግራም ነው እንግዲህ ዛሬም የካ ክፍለ ከተማ ከተለያዩ የህብረተሰብ ክፍሎች ጋር በመሆን ያለውን ለማቋደስና አብሮ ማዕድ ለመካፈል ያሰበው እኛም እንግዲህ እዚህ ቁጭ ብለን ማዕዳችንን እንጋራለን በድጋሚ አብራችሁን ቆዩ ረመዳን የበጎ ነገሮች ሁሉ ወር በመሆኑ ይቅርታ የምንባባልበት አንድነታችን የሚጠነክርበት የደከሙት የሚገፋበት በረከቱ ለሁላችን የሚደርስበት መልካም ጾም ወቅት እንዲሆንልን በድጋሜ ከልብ እየተመኘው በዛሬው በአፍጥር ፕሮግራማችን ላይ ጥሪያችንን አክብራችሁ ለተገኛችሁ ሁሉ ከልብ ላመሰግናችሁ ወዳለሁ ረመዳን ከሪም መልካም የጾም ወራት ያርግልን አመሰግናለሁ እዚህ ያለው ነገር ሁሉ ነገር ሙሉ ነው ሁሉ ነገር ተዘጋጅቷል ይሄው ቀሙሉ ጾመው ለዋሉ ሰዎች ዋት ተዘጋጅቷል ሾርባ ተዘጋጅቷል ቴምር አሳምቡሳ ሁሉ ነገር አለ እናንተም ከኛ ጋር እንድታፈጡ በአክብሮት ጋብዘናችኋል መልካም ጊዜ ይሁንላችሁ እንመለሳለን ሙስሊሙና ኦርቶዶክስን ሃይማኖት ያለው ልዩነት እንደሌለን በጋራ አገራችንን ጠብቀን በጋራ እምነታችንን አክብረን እንድንኖር እንድተሻሽለን እንድንኖር የሚያደርግ መሆኑን ያሳያል በእውነት በክፍለ ከተማችን የሃይማኖት ተቋማት ስም ምስጋናዬን አቀርባለሁ በዓሉም የእናንተም በዓል የሰላም የፍቅር ያድርግላችሁ ጾማችሁንም የያም ጾማለና ሁላችን ጾማችን በሰላም ያሰጥን
የጀነት ሀገር መሄጃ ተመልካቾች ተመልሰናል። እየተከታተላችሁ የምትገኙት እንግዲህ በየካ ክፍለ ከተማ አዘጋጅነት የፍጥርና ማዕድ ማጋራት ፕሮግራም ላይ ተገኝተን ወደ እናንተ ያደረስን የምንገኘው ልዩ ዝግጅት ነው። ዛሬ እንግዲህ በዚህ የፍጡር ስነ ስርዓት ላይ በተለያዩ እምነት ተከታዮች ዘንድ ተጋባዥ ናቸውና አሁን ደግሞ የክርስትና እምነት ተከታዮች ከሆኑ እህቶቼ ጋር ቆይታ አደርጋለሁኝ። እንኳን አደረሳችሁ። እስቲ ይሄን እንግዲህ በእስልምና እምነት ተከታዮች ዛሬ የፍጡር ስነ ስርዓት እያካሄድን ነው። ከነሱ ጋር ማፍጠር መቻላችን ምንድነው የሚጨምርልን? እሴት አብሮነት የነበረውንስ መተጋገዝ እንዴት ያሳድገዋል ብላችሁ ታምናላችሁ? ይሄን ፕሮግራም በጋራ ማድረጋችን እንደ ኢትዮጵያዊነታችን ባህላችንን አብረን ደስታ ሀዘን መካፈላችንን ያው ልዩነታችን ጌጦቻችን መሆናቸውን እምናሳይበት አንዱ ነው። ኢትዮጵያዊነት ማለት ብዙ ነው እና ከዚህ አንጻር የረመዳንን ጾም ከሙስሊም ወንድሞቻችን እህቶቻችን ጋራ በጋራ አፍጢር ያደረግን ነው። በጣም ደስ ብሎናል። ስሜቱ ልዩ ነው እና አብሮነታችንንም የሚያጠነክር ነው። አብረን በጋራ ምን ኖር ተዋልደን ተዋደን ምን ኖር ህዝቦች ነን እና እኛ ክርስቲያኖች ነን እና ይሄንን ነገር ስሜቱን ከነሱ ጋር ሼር ስናደርግ ዛሬ የተለየ ስሜት እየተሰማን ነው። በጣም ደስ ብሎኛል። በጣም ደስ ይላል። ይሄ ድሮ ባህላችን ወደ ኋላ እንደገና እየተመለሰ በመሆኑ አንድነታችንን ያጠናክራል። እኛ እንኳን የክርስትና ሃይማኖት ተከታዮች ነን፣ ነገር ግን ከነሱ ጋራ ዛሬ አብረን ፍጡር ፕሮግራም ላይ በመገናኘታችን በጣም ደስ ብሎኛል። ድሮም ቢሆን የኢትዮጵያዊ ባህል ይሄ ነው። የተውሶ ባህል የለንም። ቆንጆ ባህላችን ነው። እንደገና እየተመለሰ በመሆኑ ደስ ይለናል እና በዚህ ፕሮግራም ላይ በመገኘቴ እጅግ በጣም ኩራት ይሰማኛል። አፍጥር ፕሮግራም ላይ በመገኘታችን ዶክተር እንደገለጸችው የቀደመው ባህላችን መቀጠሉን፣ የቀደመው መተሳሰባችን፣ የቀደመው ፍቅራችን መቀጠሉን የምናይበት ስለሆነ እኔ በጣም ነው ደስ ያለኝ። እንቀጥላለን፣ ወደፊትም ደግሞ ሞር ከዚህ በላይ እኛ ኢትዮጵያን ድሮም ቢሆን ችግር የለብንም። ኢትዮጵያ ደግሞ ከየትኛውም ሀገር በፊት የእስልምና ሃይማኖትን የተቀበለች ሀገር ናት፣ ሁላችንም እንደምናውቀው እና ይሄ እለት እኔ ወደ ልጅነቴ ነው የወሰደኝ። ሁል ጊዜም እንደዚህ ረመዳን ሲሆን ጎረቤቶቻችን፣ አካባቢያችን አብረን ነው የምናፈጥረው። እኔ ባደኩበት አካባቢና ልጆችም አዋቂዎችም አብረን ሆነን ማለት ነው። እና ዛሬ የተደረገው ነገር ደግሞ የበለጠ አንድነታችንን የሚያጠናክር ነው። ኢትዮጵያ በሃይማኖትም በብሔረሰብም በርካታ አይነት አስተናጋጅ ሀገር ናት እና ይሄ ደግሞ ጌጥ መሆኑን ነው የሚያሳየው። እና እኔ በእውነት በጣም ደስ ብሎኛል። አብረህ እንደ መብላት ምን የሚያስደስት ነገር አለ? በፍቅር በደስታውን ስተ ህጻናት፣ ወንዶቹ፣ ሴቶቹ፣ ወጣቶቹ አብረህ ነው በቃ ኢትዮጵያዊነትን እንደገና የሚያረጋግጥ ነው። ስለዚህ እንደ ደራሲ ደግሞ ለእኔ ብዙ ነገር የምጽፈው አለ ከዚህ ለእኔ ትልቅ ግብዓት ነው ማለት ነው እና ደስ ብሎኛል። በጣም ነው የማመሰግነው ሁላችሁንም። መልካም የፍጡር ሰዓት ይሁንላችሁ። አመሰግናለሁ። እኛ ኢትዮጵያውያን የተለያየ ትልልቅ ጸጋ ያለን ህዝቦች፣ የተለያዩ የፍቅር የአንድነትና የወዳጅነት እሴቶች ያሉን ህዝቦች እንደመሆናችን መጠን ዛሬ እንዲህ ክርስቲያንና ሙስሊም አብሮ ሲያከብር አዲስ የፈጠርነው እሴትና ባህል ሳይሆን ከአባቶቻችን የወረስነው ትላንትና ዓለምን ያስተማርን ዛሬ ደግሞ ከለውጡ ወደዚህ ሰው ተኮር ስራዎች ላይ አትኩረን የሰራንበትና የለውጣችን ትሩፋት መሆኑን መረዳት አስፈላጊ ነው። ተመልካቾቻችን ተመልሰናል። እንግዲህ በየካ ክፍለ ከተማ አዘጋጅነት የፍጡርና እንዲሁም የማዕድ ማጋራት ፕሮግራም ላይ ነው የምንገኘው። ከተለያዩ የህብረተሰብ ክፍሎች ጋር እንዲሁም በተለያዩ የእምነት ተቋማት ከሚገኙ ሰዎች ጋር ቆይታ እያደረግን እንገኛለን። አሁን ደግሞ እዚህ አካባቢ መጥተናል። ከእነሱ ጋር ቆይታ እናደርጋለን። እንተዋወቅ። ኢንጂነር ሱራፌል ልሸቱ እባላለሁ፣ የህዳሴ ፓርቲ ፕሬዚዳንት። መልካም። ስገምት እንግዲህ የክርስትና እምነት ተከታይ ነው። ዛሬ እንግዲህ የተገኘ ነው ደግሞ የእስልምና እምነት ተከታዮች ባዘጋጁት የፍጡር ስነ ስርዓት ላይ ነው እና እንደዚህ አይነት ነገር መኖሩ በአንድነታችን ላይ ምን ይጨምራል ብለህ ታስባለህ? አመሰግናለሁ እድሉን ስለሰጣችሁኝ። እንግዲህ የክፍለ ከተማ አስተዳደር ይህን ፕሮግራም ሲያዘጋጅ የተለያየ እምነት ተከታይ የሆኑትንም ጭምር እንዲሁም ደግሞ የተለያዩ ፖለቲካ ፓርቲዎችም
አባል አመራር የሆኑ ሰዎችን ጭምር ነው የጋበዘው። ልዩነቶች ሊኖሩን ይችላሉ፣ ግን በእንደዚህ አይነት ባህሎች ላይ ደግሞ አንድነታችንን የሚያሳይ ነው። ይሄ አንድነታችን ንብረታችንን ማጠናከር ከቻለን ሌሎች ትላልቅ ነገሮችን መስራት የምንችልበትን ያሳየበት ታሪካዊ ቀን ነው ማለት ነው የምችለው። በጣም እድለኛ ነኝ ባይ ነኝ። አመሰግናለሁኝ እጅግ በጣም ለነበረን ቆይታ። እንግዲህ ቀሪ ጊዜያችሁም አሪፍ እንዲሆን እመኛለሁኝ። ሌሎች ጋርም እየሄድን ሀሳባቸውን እየጠየቅን ስለሆነ እናንተ ጋር የነበረን ጊዜ በፍቅር አሳልፈናል ብዬ አምናለሁኝ። ጥሩ ጊዜ ይሁንላችሁ። አመሰግናለሁ። እኛም አመሰግናለሽ። ዲፋማ ወጋተሬ ራብ ኢንሻአላህ ኢማ በረዳው ተወጀዱ የሮኑት የረቴ በረቾ ደለብኒ ያጋማ አፋን አማረኛ ዮረብ ጀዴ ወጋዱፉ እስከዛሬ እማራለሁ ይያልኩ በስራ መደራረም ምክንያት አማርኛን ሳልማር ቀርቻለሁ። በሚቀጥለው ስንገናኝ ተምሬ አውቄ በአማርኛ በደንብ እንግባባለን። ሁላችሁንም በጣም አመሰግናለሁ። ሁላችንም እዚህ የተገኘነው ሰው በመሆናችን ነው። ሙስሊሞችም ክርስቲያኖችም ብንሆን ያገናኘን ሰውነት ነው። እናም ምስጋና ይድረሳችሁ። ሁላችንም በጋራና በአንድነት ሀገራችንን መጠበቅና ማሳደግ አለብን። ፈጣሪ የሚወደውን ሀቀኝነት ማሳደግ አለብን። ለዚህ ስራ የተባበሩትን ሁሉ ፈጣሪ ያክብራቸው። ለሁሉም ነገር አመሰግናለሁ። ነማሙ መፈደቱ በየዲጉ ደንዳ ሰንሌ ትንዲፍ ነው ረብ ጀሬሃ ወልቀበኑ ገለቶማ እስንንጀለ ደብሴ ኡልፋዳ ረብ ስነራ ጃለት ኡልፋዳ ባረገኝ እንደ ዑስማኒ አቡ ቢላዋል ቃሾለቱ አዘይኒ አንሪላዋል ውድ ተመልካቾቻችን፣ እንግዲህ በየካ ክፍለ ከተማ የፍጡር ስነ ስርዓት ተካሄደ። አሁን ደግሞ ማዕድ የማጋራት ፕሮግራም ይቀጥላል። በዚህ ማዕድ የማጋራት ፕሮግራም እንግዲህ ወደ 200 የሚደርሱ ሰዎች ማዕድ የማጋራት ፕሮግራም ይከናወንላቸዋል። እሱን እንከታተል፣ አብራችሁን ቆዩ። አልሐምዱሊላህ ረብል ዓለሚን በጣም ደስ ብሎኛል። በዚህ አላህ እንዲቀጥለ እድሜያችን እንዲራዝም ዱአ እናደርጋለን። በጣም አመሰግን ደስ ብሎኛል። እንደዚህ አይነት በዓልን ጠብቆ የእርስ በርስ መተጋገዝና መረዳዳት ባህል ህብረተሰቡ ባህል አድርጎ እንዲቀጥል በሚል እኛ እንደ ክፍለ ከተማ አርአያ ለመሆን ያዘጋጀነው ነው። እና በዚህ ስራዎቻችን ደግሞ ጥሩ ስኬቶችን ያስመዘገብንበት ሁኔታ ነው ያለው። እኛ ስናደርግ ሌላውም ባለሀብቱም ሌላም ህብረተሰቦቹ ከኛ እያዩ ስራውን ከኛ እየተረከቡ እየሰሩ ነው ያሉበት። ለዛ ነው ይህን ምክንያት በማድረግ ነው ያው የመተጋገዝ ባህላችን እንዲጠነክር ለማድረግ ታስቡ ነው። እስልምና እምነት አስተምሮ ይህ ያለንበት ታላቁ የረመዳን ወር ትንሽ ነገር አድርገን በረከት የምናገኝበት ታላቅ ወር እንደሆነ ይነገራል። ዛሬም የካ ክፍለ ከተማ ያደረገው ይህንን ነው። የአፍጥር ስነ ስርዓትና እንዲሁም ማዕድ የማጋራት ፕሮግራም አድርጓል። ከመነሻው እስከ መድረሻው ያለውን ነገር አስቃኘናችሁ። ለነበረን ጊዜ ክብረት ይስጥልን። ክብራ ፈለቀ ፕሮግራሙን አዘጋጅቼ ወደ እናንተ አደረስኩ። ካሜራ ባለሙያው መላኩ ነበረ። መልካም ጊዜ ተመኘን።